سبسكرايب نا لايك بمادرك يوتيوب قناهلاچن بيت سبيون سلام እንደምን ከረማችሁልኝ ውድ ቤተሰቦቼ ዛሬም ጥበባዊና አስተማሪ ሆነ አባባሎችን ይዤላችሁ ቀርቤያለሁ አቢኒስፓየር ቻናልን ለማገዝ ቪዲዮውን ሰብስክራይብ እና የደውል ምልክቱን በመንካት እንጀምር ሰዎች ስላንተ የሚያስቡት አያሳስብህ ለሰዎች ብለህ የማታምንበት ነገር አታድርግ ውድሁን በቀላሉ አትገኝ ሰዎች ስላንተ ብዙ እንዲያውቁ አትፍቀድ ከማንም ምንም አትጠብቅ በማንም ላይ ጥገኛ አትሁን አንዳንድ ጊዜ በዋጋ የማይተመን ነገር ለማግኘት ውድ የሆነውን ነገርህን መተው አለብህ ሰዎች ስላንተ የሚያስቡትና የሚያወሩት ነገር ግድ የማይሰጥ ከሆነ የህይወትን ስኬትና ደስታ በር እየከፈትክ ነው መውደቅ የጉዞ አካል ነው ዋናው ቁም ነገር ግን ወድቆ አለመቅረት ነው ተስፋ እንዳትቆርጥ አንድ ቀን ተስፋ ባለመቁረጥ ሁሉን ነገር አልፎ ራስን ታመሰግናለህ በጭራሽ ለማንም ሁሉን ነገር አትናገር የምትፈልገው እንድታገኝ የሚያደርግ ማንም አይደለም በራስ መተማመን ነው ሁሌም ቢሆን አስተውስ ጥበበኛ ከሆንክ ትልቅ ስኬትና ድል እየጠበቀ ነው የችግሮች መብዛት እንዴት ጠንካራ መሆን እንዳለብህ ያስተምርሃል አስተውስ የተሸነፍከው መሞከር ስለምትፈራና እምነት ስለሌለህ ነው በተናደድክ ሰዓት መልስ አትስጥ በተደሰትክ ሰዓት ቃል አትግባ ባዘንክ ሰዓት አትወስን እንደማትችል ከሚነግሩ ሰዎች በላይ ማንንም አያነቃቃህም ሁልጊዜ ጠዋት ሁለት ምርጫ አለ ወይ ከህልም ጋር መተኛት መቀጠል ወይ ደግሞ ተነስተ ህልምን ማሳደድ ለምን ቶሎ አይሳካልኝም አትበል ምክንያቱም ትልቅ ነገር ጊዜ ወስዳል ለስኬት አትቸኩል ቀስት በጣም ወደ ኋላ ሲጎተት ነው ረጅም ርቀት ሜደው አሸናፊዎች ምንም ቢገጥማቸው አያቆሙ ሰዎች ለምንድን ነው የሚጠሉኝ አትበል ግልጽ ነው ስለምትበልጣቸው ነው ትል የሌለው ዛፍ እና ጠላት የሌለው ደፋር የለም ባቀረብኩላችሁ አባባሎች እንደተማራችሁ እምነቴ ነው ዛሬም ነገም ለማይለወጠው የሰው ስብዕና እና አይምሯችን እውቀትን እንመግበው አቢኒስፓየር ቻናልን ሰብስክራይብ በማድረግ ቤተሰብ እንሁን በሌላ ስራ እስክንገናኝ ሰላም ቆዩልኝ ሰላም ለሀገራችን